የመጀመሪያው የትኩረት ርዕሰ ጉዳያችን ከመንግስት እስከ ህዝብ ተገዢ የሆኑለትን ህገ መንግስት የሚመለከት ነው። 27 ዓመታትን ያስቆጠረውና 106 አንቀጾች ያሉት የኢፌዴሪ ህገ መንግስት በኢትዮጵያ ፖለቲካ ውስጥ በርካታ አስተያየቶችና ቅሬታዎች ከሚቀርቡባቸው ጉዳዮች መካከል አንዱ ነው ማለት ይቻላል። ህገ መንግስቱ ከጸደቀበት ሂደት እስከ ይዘቶቹ ድረስ ችግሮቹ እንዳሉበት የሚነሳውን ያህል ታዲያ በበጎ የሚጠቀሱለት ነጥቦችም አሉ። ከቅርብ ጊዜ ወዲህ ደግሞ ይህ ህገ መንግስት መሻሻል አለበት የሚሉ ወገኖች በርከት እያሉ ነው። ሪፖርተራችን ኤርሚያስ በጋሻው የህገ መንግስት ማሻሻያ መደረግ ያለበት ለምንድን ነው፣ በምን መልኩስ መደረግ አለበት የሚሉ ጥያቄዎችን በመያዝ ሁለት ምሁራንን አነጋግሯል። እንደሚከተለው ይቀርባል። ኢትዮጵያ አሁን በስራ ላይ ያለውን ህገ መንግስት ካጸደቀች 27 ዓመታት ተቆጠሩ። የህገ መንግስት ከጸደቀበት ሂደት እስከ ይዘቶቹ በርካታ አስተያየቶች፣ ቅሬታዎች፣ ባስ ሲልም ተቃውሞዎች ሲቀርቡበት ኖረዋል። የዚያን ያህል ደግሞ ህገ መንግስቱ ዓለም አቀፋዊ መርሆችን ያካተተ የብሔር ብሔረሰቦችን ጥያቄ የመለሰ ነው ሲሉ በበጎ የሚያነሱትም አሉ። ከጥቂት ዓመታት ወዲህ በኢትዮጵያ ፖለቲካ ውስጥ ተደጋግመው ከሚነሱ ጉዳዮች መካከልም ይኸው የህገ መንግስት ማሻሻያ አንዱ ነው። በጉዳዩ ዙሪያ ያነጋገርናቸው የምርጫና ህገ መንግስት ተመራማሪው ዶክተር አደም ካሴና የፖለቲካና ዓለም አቀፍ ግንኙነት ተመራማሪው ዶክተር ታዬ ብርሃኑ ከህገ መንግስቱ አንጻር ሁሉንም ነገር እንደገና መፈተሽ እንደሚያስፈልግና ህገ መንግስቱ መሻሻል እንዳለበት ያምናሉ። ምሁራኑ መሻሻል ያለበት ለምንድን ነው የሚለውን ሐሳብ ባነሳንላቸው ጊዜም እነዚህን ሐሳቦች ይጠቅሳሉ። አንደኛው የህዝቡ ተሳትፎ የለውም እንዳልኩት። ሁለተኛ ይዘቱን ያየን እንደሆነ በሐሰት ትርክት ላይ የተመሰረተ ነው። እውነተኛ የሀገራችንን ታሪክ፣ እውነተኛ የህዝባችንን መስተጋብር የሚያንጸባርቅ አይደለም። በልዩነት ላይ መሰረት ያደረገ ልዩነትን አምጥቶ ወደ ልዩነት የገፋ አይነት አካሄድ ነው ያለው። እንግዲህ እንደ ግለሰብ በእርግጥ የህገ መንግስት አንቀጾች ይሄኛው በዚህ በኩል ቢቀየር፣ ይሄኛው በዛ በኩል ቢታይ የማስባቸው ነገሮች አሉ። ነገር ግን እንደ ሀገር ካየ ነው ሁለት ነገር ላይ መስማማት ይቻላል ብዬ አስባለሁ። አንደኛው የህገ መንግስቱ መነሻ ሀሳብ የሚያጠነጥንበት መነሻ ሀሳብ ታሪካዊ ድባቡ ላይ ከፍተኛ የሆነ ልዩነት አለ። ኢትዮጵያ ምን አይነት ሀገር ነበረች? በምን አይነት መልኩ የተቃኘች ነበረች? አንዱን የምትጠቅም አንዱን የምትጎዳ ነበረች የሚለው ላይ መነሻው ሀሳቡ ላይ ህገ መንግስቱ ላይ ሙሉ በሙሉ ግልጽ ያልሆነ ግን መነሻው ሀሳቡ ላይ ልዩነት አለ። አንድ እሱ ነው። ከዛም ባለፈ ደግሞ ያንን መነሻ ሀሳብ መሰረት አድርገው ደግሞ የተቀረጹ ህገ መንግስት ስርዓቱ ላይም ደግሞ እንደዚሁ ከፍተኛ የሆነ ልዩነት አለ። በተለይ ደግሞ እንደምታውቀው የፌዴራል የፖለቲካ ስርዓቱ የተመሰረተው በብሔር በቋንቋ ቡድኖች ላይ መነሻ አድርጎ ነው። እንግዲህ ያም ለምሳሌ የፌዴራል ስርዓቱን ብንመለከት፣ ሁለተኛ ደግሞ የፓርቲ ስርዓቱን ብንመለከት የሚያሳይ ከአብዛኛው ነገር በቋንቋ በቡድንነት ላይ የተመሰረተ ከዛ አንጻር እነዚህ ልዩነቶች እንዳሉ ተገንዝቦ እንደገና ማየት ያስፈልጋል። ሁሉም ነገር እንደገና በደንብ መታሰብ አለበት። እንግዲህ የትኛው ህገ መንግስት ይቀየራል፣ ህገ መንግስት አንቀጽ ይቀየራል፣ በምን መልኩ ይቀየራል የሚለው ላይ በንግግር በሂደት በተለይ ደግሞ የኢትዮጵያ ፖለቲካዊ ኃይሎች ከዛም ባለፈ ደግሞ ኢትዮጵያውያን በአጠቃላይ ያገናዘበ የእነሱን ሀሳብ የእነሱን እስካሁን ያለንንም ልምድና እውቀት የሚያገናዘበ ሂደት ተከትለን የምናርፍበት ነው የሚሆነው ውጤቱ። ኢትዮጵያ አሁን ግጭትና አለመረጋጋት እዚህም እዚያም እየተስተዋለባት ይገኛል። አንዳንዶች የእርስ በርስ መጨካከን፣ የዜጎች ስቃይ፣ ግድያና መፈናቀል ህመም በሚፈጥር መልክ እየተለመደ የመጣባት አገር ሆናለች ይላሉ። የፖለቲካ ልሂቃኑ መካከል ጠርዝ የወጡ የፖለቲካ ሐሳቤ ልዩነቶች እንደሚስተዋሉም የአደባባይ ሐቅ ነው። የሀገራዊ ምክክር ኮሚሽን ተመስርቶ ስራ መጀመሩም ለእነዚህ ቀውሶች መውጫ መንገድ ሊሆን ስለመቻሉ ተስፋ ተሰንቋል። ያነጋገርናቸው ተመራማሪዎች የህገ መንግስት ማሻሻያ ጉዳይን ኮሚሽኑ ከግምት ሊያስገባቸው ከሚገቡ አጀንዳዎች መካከል መሆኑን በማንሳት ይህ ምቹ አጋጣሚ ነው ይላሉ። እንግዲህ ሂደቱ የት ያደርሰናል የሚለው ነገር ምንም ባይታወቅም ገና የብሔራዊ ውይይት ኮሚሽን ተቋቁሟል። የእሱ ዋነኛው ዓላማ የሚሆነው ቅድም እንዳልኩ አንደኛ መነሻ ሀሳቦቹ ላይ
እንግዲህ ሲምቦሊክ የምትላቸው ላይ ሲምቦሊክ የምንላቸው ጉዳዮች ላይ ከዛም ባለፈ የፍልስፍናው ላይ አንደኛ ንግግር ህዝቡንም የፖለቲካ ኃይሎችንም ማሳተፍ ከዛ ባለፈ ደግሞ ተቋማዊ ጉዳዮች ላይም ደግሞ ሀሳቦች ካሉ ይቀየር ብሎ የሚያስብ ከሆነ ያንንም አቅርቦ ከዛ በኋላ ደግሞ ራሱን የቻለ የህገ መንግስትም ለውጥ ሂደት ያስፈልገናል። ከብሔራዊ ውይይቱ በኋላ የሚመጣ ማለት ነው። በብሔራዊ ውይይቱ የሚያመጣውን ውጤት አይተን ከዛ ተመስርተን የህገ መንግስት ለውጥ ስርዓት ምስ መግባት ይኖርብናል። እንግዲህ አንዱ ችግር ምናልባት አንተም በህገ ለማያውቁ ሰዎች ማወቅ ያለብን ምንድን ነው፣ አሁን የኢትዮጵያን ህገ መንግስት ከተመለከትክ መቀየር የሚቻለው በተለይ መሰረታዊ የሚባሉት አንቀጽ 39ንም ጀምሮ እንግዲህ አንቀጽ 39 መሰረታዊ የምትለው ዋናው አንቀጽ ነው እሱ። ያንንም ጀምሮ መቀየር የሚቻለው ሁሉም ክልሎች ከተስማሙ ነው። ያ ማለት አሁን የተቋቋመው የደቡብ ምዕራብ የሚባለው ሳውዝ ዌስት የሚባለው ክልል እንኳን ካላጸደቀው ህገ መንግስቱም ያን መቀየር አይቻልም። ወይም የትግራይ ክልል ካላጸደቀው ወይም የሀረሪ ክልል ካላጸደቀው ያን መቀየር አይቻልም። እና ይሄ ህገ መንግስት አንደኛው ከፍተኛው እንግዲህ ከፍተኛው ውስብስብ የሚያደርገው ምንድን ነው፣ የአንድ በዛ ጊዜ የጻፈው ቡድን አካልን ህልም ማንጸባረቁ ብቻ ሳይሆን እንዳይቀየርም ተደርጎ ነው የተሰራው። ስርዓቱን ተከትሎ እንዳይቀየር የኔን ህልም የኢትዮጵያ ህልም መሆን አለበት ብቻ ሳይሆን ያ ህልም ሌላ የኢትዮጵያ ህልም እንዳይኖር ከመጣም ደግሞ ህገ መንግስቱን አፍርሶ በህገ መንግስት ስርዓት እንዳይፈጸም አድርጎ ነው የተቀረጸው። እና እንግዲህ ይሄ የብሔራዊ ስርዓቱ ህገ መንግስቱ መቀየር አለበት፣ በተለይ መሰረታዊ የሚባለው አንቀጽ 39ንም መቀየር አለበት ከተባለ ወይም ሁሉም ክልሎች መስማማት አለባቸው፣ ካልተስማሙ ሌላ መንገድ መፈለግ ይኖርበታል። ዶክተር ታዬና ዶክተር አደም በስራ ላይ ያለው ህገ መንግስት ከመጽደቁ በፊት በይዘቶቹ ላይ ውይይት ሲደረግበት በተለይ በምልአተ ህዝቡ ዘንድ በቂና እውነተኛ ውክልና ያለበት ተሳትፎ የሚጎድለው እንደነበር ያነሳሉ። አሁን ህገ መንግስታዊ ማሻሻያ መደረግ ካለበት ግን ቅቡልነት ባለው መንገድ መሆን አለበት ይላሉ። ዲቴሉ ምን ይሁን የሚለው ከባድ ነው። በእኔ ምንት ማለት ግን ሶስት ነገሮችን አንድ ህግ አንድ ስርዓት በእኔ እምነት የህገ መንግስት ሂደት ስርዓት አይዲያሊ ጥሩ የሚሆነው ሊሳካም የሚችለው ብዬ ማስበው ሶስት ነገር ሲኖር ነው። አንደኛውና ዋናው በፖለቲካ ልሂቃን መካከል የሚደረግ ንግግር፣ ሰጥቶ መቀበል፣ ስምምነት ነው። እሱ መሰረታዊ ነገር ነው። ያ ማለት አካታች መሆን አለበት። እየተነጋገሩ እየተስማሙ ነው መሆን ያለበት። እንዳው ከዚህ ላይ አንድ ጥሩ ማስታወሻ ነው ለመስጠት በደቡብ አፍሪካ ህገ መንግስቷን በምታጸድቅ ጊዜ የህገ መንግስት አጽዳቂው አካል በአጋጣሚ ሆኖ የኔልሰን ማንዴላው አፍሪካን ናሽናል ኮንግረስ የሚባሉ ፓርቲ አባላት ነበሩ አብዛኛዎቹ። እና እነሱ የሚፈልጉትን ማድረግ ይችሉ ነበር ቁጥሩ ስለነበራቸው ማለት ነው። ነገር ግን ኔልሰን ማንዴላ ምን አላቸው ነው የሚባለው፣ ሄዶ ማወቅ ያለባችሁ የምንቀርጸው ህገ መንግስት የደቡብ አፍሪካ ህገ መንግስት ነው፣ የአፍሪካ ናሽናል ኮንግረስ ህገ መንግስት አይደለም። እና ያን መገንዘብ አለባችሁ፣ መነጋገር አለባችሁ፣ ከሁሉም ጋር መስማማት አለባችሁ፣ ሰጣችሁ መቀበል አለባችሁ አላቸው ይባል እና ከዛ መነሻ አንጻር የኛ መሆን ያለበት ቁጥሩ እንኳን ቢኖረን ወይም ሌላ ነገር ቢኖረን ይሄ ነገር ትልቁም ሆነ ትንሽ አብሮ ተነጋግሮ ነው መሰራት ያለበት። እንግዲህ ሁሉም ነገር ላይ ስምምነት አይኖርም፣ ግን ቢያንስ ደቡብ አፍሪካውያኖች ምናሉት ሰፊሽንት ኮንሰንሰስ የሚባላል እንግዲህ ሙሉ ኮንሰንስ ባይሆንም ግን ክሪቲካል የሚባለው ቡድን ተስማምቶበት መሄድ ያለበት ሂደት አካታች መሆን አለበት። አንድ እሱ ነው። ሁለተኛው ደግሞ አዋቂዎችንም ደግሞ ማጠቃለል አለበት። ሶስተኛው ደግሞ አሳታፊ መሆን ህጉን ማህበረሰቡን ደግሞ የሚያሳትፍ መሆን አለበት። ማህበረሰቡ እንግዲህ አንደኛ ያለውን ሂደት ቅቡልነቱን በማሳደግ ደረጃ አንድ፣ ሁለተኛ ነገር ደግሞ ቢያንስ መሰረታዊ የሚባሉ አላማዎችን እንግዲህ ማህበረሰቡ ምን አይነት ስርዓት ፌዴራል ነው ዩኒታሪ ነው ምናምን የሚለው ላይ ላይገባ ይችላል፣ ግን የሚፈልገውን ነገር ይናገራል። ያ ደግሞ ያ የሚፈልገው መሰረታዊ አላማውን መሰረታዊ እሳቤ ህልሙን ከነገረህ ደግሞ ያ ነገር እንግዲህ የተለያዩ አካላት ኦኬ ይህኛውን ብትከተሉ የህዝቡን ፍላጎት አያጠቃልም በሚል መነሻና መድረሻ ሊሆን ይችላል። እስኪ ፌዴራሊዝም ምንድን ነው? አህዳዊ ምንድን ነው? ይሄ ህገ መንግስት ምንድን ነው? በዚህ ላይ ህዝቡ በድር ደረጃም ቢሆን በቀበሌ ደረጃም ቢሆን በተለያዩ ደረጃዎች እንዲወያይበት፣ በዚያ ውይይት ደግሞ
የተለያየ ሐሳብ ያላቸውን ሰዎች ማስተናገድ ያስፈልጋል። ያንን ያስተናገዱ የህዝቡንም ስሜት በአግባቡ ያያዙ ኮሚሽኑ ትልቅ ስራ ሊሰራ ይገባል የሚል እንትን አለውና እንደውም አሁን ከመቼውም ጊዜ የበለጠ የተሻለ አጋጣሚ ያለው አትሊስት ለፖለቲካው ስርዓት ለውጥ መንገድ ተዘጋጅቷል። ይሄ የኮሚሽኑ መለወጥ መቋቋም ዋናው አላማው ለፖለቲካ ስርዓት ለውጥ ነው እንጂ ሌላ ነገር አይደለም። እና ለዚያ ሲገባ ህዝብን ማሳተፍ የሚቻልበት ሁኔታ አለ። ህዝብን ማሳተፍ የሚለው እንግዲህ የግድ ያሉትን የፖለቲካ ፓርቲዎች ብቻ ሳይሆን ከዚያ ውጭም ያለውን ፈቃደኛ የሆነው ሁሉ ጥሪ በማድረግ ውይይት እንዲደረግበት ማድረግ ያስፈልጋል። እና በአመራር ደረጃም ሊወያዩበት ይገባል። በዩኒቨርሲቲዎች ትልቅ እንቅስቃሴ ሊኖር ይገባል። እና አገራችን ለማዳን የሚደረገው ጥረት የበለጠ ተጠናክሮ መቀጠል አለበት የሚል እምነት ነው ያለኝ። የሆነ ሆኖ ግን ህገ መንግስት ላይሻር ላይሻሻል ለዜጎች ተጠርዞ የተቀመጠ ሰነድ ሳይሆን ሰዎች በፍላጎት ያረቀቁት እስከሆነ ድረስ ባመኑበት ጊዜ ሊያሻሽሉት የሚችሉት መመሪያቸው እንደሆነ ነው የሚነገረው። ርዕሰ ጉዳዩ እንዲህ ባንድ ጊዜ ዘገባ ሊጠናቀቅም የማይችል ነውና በቀጣይ ጊዜ የፖለቲካ ፓርቲዎችስ በጉዳዩ ዙሪያ ምን ይላሉ የሚለውን ይዘንላችሁ እንቀርባለን።